ሰላም ወደ ሳዲ ሚዲያ ቤተሰቦች እንደምን አላችሁ? በዛሬው ቪዲዮ ይዤላችሁ የመጣሁት ኢመርጂንግ ቴክኖሎጂ ቻፕተር 4 ፓርት 3 ነው የሚሆነው። በዚህ ፓርት የምናየው 4.4 describe the pros and cons of IoT or describing advantage and disadvantages of IoT ነው የሚሆነው ማለት ነው። 4.4 is advantage and disadvantages of IoT. IoT ምን እንደሆነ ከዚህ በፊት በነበሩት ቪዲዮዎቼ ዲቴል ገብቻ አስረድቻለሁ። ዛሬ የምናየው ደግሞ የኢንተርኔት ኦፍ ቲንግስ አድቫንቴጁና ዲስአድቫንቴጁ ምንድነው የሚለውን ነገር እናያለን። the first one is advantages of internet of things ይለናል። IoT በጣም ሆት የሆነ ኢመርጂንግ ቴክኖሎጂ ነው። በጣም ብዙ አድቫንቴጆች አሉት። ከሶስት የመጀመሪያው improved customer engagement ይለናል። IoT improves customer experience by automatically detecting problems and providing solution ይለናል ማለት ነው። improve customer engagement ማለት ምን ማለት ነው? IoT ከስተመሮቻችንን አክቲቭሊ ኢንጌጅ እንዲያደርጉ ያደርጋቸዋል ወይም ደግሞ አክቲቭ ፓርቲሲፔት እንዲኖራቸው ያደርጋል ማለት ነው። it improve customer experience by automatically detecting problem and providing solution ይለናል። የተለያዩ ከስተመሮቻችንን የሆነ ፕሮብሌም በሚያጋጥሙባቸው ጊዜ ወይም ችግር ሲያጋጥማቸው ወዲያውኑ ለዛ ችግር መፍትሄ ወይም ሶሉሽንን ክሬት በማድረግ IoT ምን ያደርጋል ማለት ነው? ለከስተመሮች ወይም ለዩዘሮቻችን ከሰርቪሳቸው ጋር አክቲቭ የሆነ ኢንጌጅመንት እንዲኖር ያደርጋል ማለት ነው። ለምሳሌ ኢንቫይሮንመንታል ሴንሰር የተገጠመለት አንድ አምፖል ቢኖረን ቀኑ እየመሸ በሄደ ቁጥር ወዲያው ያንን ነገር አንደርስታንድ አድርጎ ምን ማድረግ ይችላል ማለት ነው? በቀላሉ ላይቱን ሊያበራልን ይችላል ማለት ነው። ስለዚህ ፕሮብሌም በሚያጋጥመው ጊዜ አክቲቭሊ ኢንጌጅ ማድረግ ይችላል። ስለዚህ ኢምፕሩቭ ከስተመር ኢንጌጅመንት ከስተመራችን ኢንጌጅ ማድረግ ይችላል። the second one is technology optimization ነው። IoT has played a major part in improving technology and making them better ይለናል ማለት ነው። ስለዚህ IoT ምን ማድረግ ይችላል ማለት ነው? ከረንትሊ ያለውን ቴክኖሎጂ ኦፕቲማይዝ ያደርጋል ወይም ደግሞ ቴክኖሎጂያችንን እያሳደገን እንሄዳለን ማለት ነው። ስለዚህ ምን ማድረግ ይችላል ማለት ነው? ቴክኖሎጂዎችን ኢምፕሩቭ በማድረግ በጣም ትልቅ ማጆር ሮል ይጫወታል ማለት ነው። አሁን ላይ የመጡ ያሉ ቴክኖሎጂዎቻችንን ለማሳደግ እነሱን ኢምፕሩቭ ለማድረግ IoT በጣም ወሳኝ የሆነ ኢመርጂንግ ቴክኖሎጂ ስለሆነ ትልቅ ሚና ይጫወታል። ይሄ ሁለተኛው አድቫንቴጁ ነው። the third advantage is enhancing ዳታ ኮሌክሽን ነው። ዳታ ኮሌክሽናችንን ኢንሃንስ ማድረግ እንችላለን። ከረንትሊ ያሉትን ዳታ ኮሌክሽን ሊሚቴሽኖችን በIoT መሙላት እንችላለን ማለት ነው። ስለዚህ ሞደርን ዳታ ኮሌክሽን suffer from its limitation and it is designed for passive use ይለናል። ሞደርን ዳታ ኮሌክሽን የምንለው ዳታ ኮሌክሽን ሜቶዳችን ምንድነው? it have a lot of limitation ነው ማለት ነው። የራሱ የሆነ ብዙ ሊሚቴሽኖች አሉት። እንደዚሁም ደግሞ it's designed for ፓሲቭ ዩዝ ነው። ለፓሲቭ ዩዝ ነው ዲዛይን የተደረገው which means ለምሳሌ አንድ ሰው ማላሪያ ዲቴክሽን ሲስተም መስራት ቢፈልግ ወይም ደግሞ ፔሸንቶች ወባ በሽታ አለባቸው ወይስ የለባቸውም የሚለውን ነገር የሚለይ አንድ ኤክስፐርት ሲስተም መስራት ብንፈልግ ተጠቀመው ዳታ ፓሲቭ የሆነ ነው። ኦሬዲ ሰዎች ከዚህ በፊት ወባ የተያዙ ሰዎችን ዳታ ነው የምንወስደው ማለት ነው። ስለዚህ ይሄ ዳታ ኦሬዲ ያለፈበት ዳታ ነው። ከዛ በፊት ሰዎች ታከመው ነበር፣ ሲምፕተማቸው ምን ነበር፣ ሪዛልቱስ ምን ነበር የሚለውን ነገር ያለፈ ፓሲቭ የሆነ ዳታ ነው የምንወስደው። ያ ደግሞ ሊሚቴሽን ኦፍ ሞደርን ዳታ ኮሌክሽን ነው ማለት ነው። ስለዚህ IoT ምን ያደርግልናል ማለት ነው? ይሄንን ሊሚቴሽን ምን ያደርጋል? ጋፑን ይሞላልናል ማለት ነው። IoT breaks it out of those spaces and place it exactly where human really wanted to go to analyze our world ይለናል ማለት ነው። ስለዚህ IoT ምን ማድረግ ይችላል? ይሄ ፓሲቭ ዩዝ የሚለውን የዳታ ኮሌክሽን ሊሚቴሽኖችን ሶልቭ በማድረግ የሰው ልጅ በዳታ ኮሌክሽን ላይ በአናላይሲስ ላይ መሆን የሚፈልግበት ደረጃ ላይ ከፍ እንዲል ያደርገዋል ማለት ነው። ለምሳሌ አውቶማቲክ ዳታ ኮሌክሽን ሜካኒዝም አለው ማለት ነው ባጭሩ። IoT ምን ያደርጋል? በሴንሰሩ አማካኝነት ዳታውን ኮሌክት ያደርጋል። ከዛ ወዲያው አናላይዝ አድርጎ ወዲያው ሪዛልት ይሰጠናል ማለት ነው። ስለዚህ ዳታ ኮሌክት አድርጎ ያንን አክቲቭ የሆነ ዳታ ከረንትሊ ያለው ዳታ ምን ይሰጠናል ማለት ነው? ወደ አውትፑት መስጠት ይችላል። ስለዚህ it enhance data collection ይሄ major advantages of internet of things ነው ማለት ነው። the last but not the least advantages of internet of things is reducing waste ነው። ዌስታችንን በጣም ሪዲዩስ ማድረግ እንችላለን ኢንተርኔት ኦፍ ቲንግን ተጠቅመን። IoT provide real world information leading to more efficient management of resources ይለናል። ስለዚህ IoT በመጠቀማችን ምን ማድረግ እንችላለን ማለት ነው? we can efficiently manage our resource ነው ማለት ነው። ያሉንን ሪሶርሶች በሙሉ በቀላሉ efficiently ማኔጅ ማድረግ እንችላለን። ለምሳሌ ኢምፒቲ የሆነ ቦታ ላይ ሞሽን ሴንሰር ላይቶችን በመጠቀም ኦኩፓይድ ስፔስ ሲኖረን ምን ማድረግ እንችላለን ማለት ነው?
ቦታው ላይ ሰዎች ብቻ በሚገቡበት ጊዜ ወይም እንቅስቃሴ በሚኖርበት ጊዜ ብቻ መብራቱ እንዲበራ ማድረግ ይችላል። ስለዚህ ምን እያደረግን ነው? ኢነርጂያችንን ሴቭ እያደረግን ዌስታችንን ደግሞ ሪዲዩስ እያደረግን ነው ማለት ነው። ስለዚህ IoT አፕሊኬሽኖችን በመጠቀም ዌስት ሚኒማይዝ ማድረግ እንችላለን። we can use effectively our resources ሪሶርሶቻችንን effectively manage ማድረግ እንችላለን። እነዚህ advantages of IoT ናቸው። ምን አልኩኝ? improved customer engagement, technology optimization, enhanced data collection and reducing waste ናቸው ማለት ነው። okay, the next one is what is disadvantages of IoT? ስለዚህ ቴክኖሎጂዎች በመጡ ቁጥር የራሳቸውን አድቫንቴጅ ቢኖራቸው ከነሱ ጋር ተያይዞ ደግሞ there have some limitation ወይም ደግሞ disadvantage ይኖራቸዋል። የIoT disadvantage ምንድነው ስንል as a number of connected devices increase and more information is shared between devices, the potential that a hacker could steal confidential information also increase ይለናል ማለት ነው። ስለዚህ IoT ስንል ምንድነው? ስማርት ኦብጀክት ኔትወርኪንግ ነው አይደለ? በኦብጀክቶች መካከል ያለ ስማርት የሆነ ኔትወርክ ነው። ስለዚህ ይሄንን ኔትወርክ ክሬት ለማድረግ ምንድነው? የተለያዩ ስማርት ዲቫይሶች ኮኔክት ይደራረጋሉ እርስ በርሳቸው። ከዛ ደግሞ ዳታ ሼር ይደራረጋሉ። ስለዚህ number of connected device increase ይለናል and more information is shared between devices ኮኔክት የሚደራረጉት ስማርት ዲቫይሶች ቁጥራቸው በጨመረ ቁጥርና በእነሱ መካከል የሚላላኩት ኢንፎርሜሽን በጨመረ ቁጥር there is a potential that a hacker could steal confidential information also increase ይለናል ማለት ነው። ሃከሮች ወይም ደግሞ unauthorized የሆነ ዩዘሮች ኮንፊደንሻል የሆነ ኢንፎርሜሽናችንን ስቲል ሊያደርጉበት ወይም ደግሞ ሃክ ሊያደርጉብን ይችላሉ ማለት ነው። ስለዚህ በአጭር አማርኛ ምን ማለት ነው? ኢንተርኔት ኦፍ ቲንግን በተጠቀመን ቁጥር ለሃከሮች የመጋለጥ እድላችንን እየጨመረብን ይሄዳል ማለት ነው። ስለዚህ ጠበቅ ያለ ሴኩሪቲ ሜካኒዝም ካልተጠቀመን በስተቀር ኦብጀክቶቹ እርስ በርሳቸው ኢንፎርሜሽን በሚላላኩበት ጊዜ በመሃል non confidential የሆነ ወይም ደግሞ ሃከሮች ገብተው ኢንፎርሜሽኖቻችንን ስቲል ሊያደርጉብን ይችላሉ። ይሄ አንደኛው disadvantage of IoT ነው። The second one is since there is no international standard of compatibility for IoT, it's difficult for devices from different manufacturers to communicate with each other ይለናል ማለት ነው። ሁለተኛው disadvantage ምንድነው? IoT currently hot የሆነ ቶፒክ ነው። ስለዚህ ለእያንዳንዳቸው ዲቫይሶች ኢንተርናሽናል የሆነ ስታንዳርድ ያላቸውም። ስለዚህ ከአንድ ዲቫይስ ወደ ሌላው ዲቫይስ ኢንፎርሜሽን ሼር በሚደራረጉበት ጊዜ ምን ያደርጋል ማለት ነው? ዲፊካልቲ ያጋጥማቸዋል ማለት ነው። ስለዚህ it is difficult for devices from different manufacturers to communicate with each other ይላል። what is international standard of compatibility በምንልበት ጊዜ ለምሳሌ ኮምፒውተር ስትገዙ ሁላችሁም ፍላሽ ፖርት ይኖረዋል አይደለ? የኮምፒውተር ፍላሽ መሰኪያዋ ስፔስ አለች። ያቺ ፍላሽ ፖርት ኢንተርናሽናል የሆነ ስታንዳርድ አላት ማለት ነው። ስለዚህ ሁሉም ኮምፒውተሮች የምትሰኩበት የፍላሽ ፖርት ሳይዛቸው ወይም የሚቀበሉት የፍላሽ ሳይዝ ተመሳሳይ ነው። ይሄ ኢንተርናሽናል ስታንዳርድ ስላላቸው ምንም አይነት ችግር አያጋጥማቸውም። ለምሳሌ የምትፈልጉትን ፍላሽ ከምትፈልጉት ማኑፋክቸረር ወይም ድርጅት ገዝታችሁ አንጣታችሁ ኮምፒውተራችሁ ላይ ስትሰኩት ይሰራላችኋል ማለት ነው። ይሄ ኢንተርናሽናል ስታንዳርድ ማለት ነው። ነገር ግን IoT ከረንትሊ ኒው ቴክኖሎጂ ስለሆነ እያንዳንዱ IoT ዲቫይስ በሚመረትበት ጊዜ ከረንትሊ እየታወቀ ኢንተርናሽናል ስታንዳርድ የላቸውም። ስለዚህ ለምሳሌ መኪናውን ከአንድ ድርጅት ብትገዙ ቤት ውስጥ ያለውን ፍሪጁን ከአንድ ድርጅት ሌላውን እቃውንም የቤቶቻችሁን እቃዎች ስማርት ዲቫይሶች ከተለያየ ድርጅት ገዝታችሁ በኢንተርኔት ኦፍ ቲንግስ ለማያያዝ በምትሞክሩበት ጊዜ ኢንተርናሽናል ስታንዳርድ ስለሌላቸው ዲፊካልቲ ሊያጋጥማችሁ በቀላሉ ኮኔክት ተደራርገው ተናበው አይሰሩልንም ማለት ነው። The third one is if there is a bug in the system, it is likely that every connected device will be becoming corrupted ይለናል ማለት ነው። ይሄ ደግሞ ምንድነው? በኮምፒውተር ሲስተማችን ላይ በግ ካለ ወይም ኢረር ካለ ለምሳሌ አንድ IoT ሲስተም ክሬት አደረግን የተለያዩ ኦብጀክቶችን ኮኔክት ካደረግናቸው በኋላ በመካከላቸው if there is a bug in the system ይለናል። የሆነ ኢረር ካጋጠመን ምንድነው? it's likely that every connected device will become corrupted ነው። እያንዳንዱ ኮኔክት ያደረጋችሁት ዲቫይሶች ምን ሊያደርጉ ይችላሉ ማለት ነው? ኮራፕት ሊያደርጉ ይችላሉ ማለት ለምሳሌ በራችሁን፣ መስኮታችሁን፣ ቴሌቪዥናችሁን፣ አምፖላችሁን እንደዚህ ስማርት የሆኑ ኦብጀክቶችን ኮኔክት አድርጋችሁ IoT ሲስተም ሰራችሁ በመሃል አንደኛው ዲቫይስ ፌል አደረጋባችሁ ምን ያደርግባችኋል? ያንኛው ዲቫይስ ላይ ኢረር መኖር ወይም በግ መኖሩ በሲስተማችሁ ላይ ሁሉም ኮኔክት ተደረጉ every connected device will become corrupted ይለናል ወይም ደግሞ ፌል ያደርግብናል ይላል። The last one is enterprises may eventually have to dealing with massive number of maybe even million of IoT devices and collecting and managing the data from all those devices will be
ቻሌንጂንግ ይለናል። ስለዚህ ኢንተርፕራይዞች IoTን እንዲጠቀሙ በመናደርግበት ጊዜ ትልልቅ ድርጅቶች IoT እንዲጠቀሙ በመናደርግበት ጊዜ ምን ያስፈልገናል? ማሲቭ ነምበር ኦፍ ዲቫይስ ኦር ኢቭን ሚሊየን ኦፍ ስማርት ዲቫይሶች ኮኔክት ማድረግ አለ። ለምሳሌ እንደ ኤግዛምፕል ዩኒቨርሲቲያችንን እንውሰድ። በነገራችን ላይ ከየት ዩኒቨርሲቲ ነው የምትከታተሉኝ? እስቲ ኮሜንት ላይ ጻፉልኝ። ከየት እንደሆናችሁ ከየት ዩኒቨርሲቲ እንደምትከታተሉኝ ማወቅ ፈልጋለሁ ማለት ነው። እንደዚሁ ለዚህ ቪዲዮ በነገራችን ላይ ከየት ዩኒቨርሲቲ ነው የምትከታተሉኝ? እስቲ ሁላችሁም ከየት ዩኒቨርሲቲ እንደሆነ ከታች ኮሜንት ቦክስ ላይ ጻፉልኝ። እንደዚሁ ለዚህ ዩቲዩብ ቻናል አዲስ የሆናችሁ ተማሪዎች ካላችሁ ዌልካም ብያችኋለሁ። ልክ እንደዚህ አይነት ትምህርታዊ ቪዲዮዎችን በመለቀቅበት ጊዜ በቀላሉ እንዲደርሳችሁ ይሄን የዩቲዩብ ቻናል ሰብስክራይብ ማድረግና የደውል ምልክትዋን መጫን እንዳትረሱ። እንደዚሁም ይሄን ቪዲዮ ከወደዳችሁት የዩቲዩብ አልጎሪዝም በቀላሉ ለሌሎች ተማሪዎች ይሄን ቪዲዮ እንዲያደርስልን የላይክ ምልክቷን መጫናን እንዳትረሱ። እሺ ወደ ኤግዛምፕላችንን በመንመጣበት ጊዜ ምን እያለን ነበር? ላስት ዲስአድቫንቴጅስ ኦፍ IoTን እያየን ነበር አይደለ? ስለዚህ አንድ ኢንተርፕራይዝ ቢኖረን ለምሳሌ የናንተ ዩኒቨርሲቲ አለ። ዩኒቨርሲቲያችሁን ስማርት ዩኒቨርሲቲ እናደርገው። ስማርት ዩኒቨርሲቲ ለማድረግ ዩኒቨርሲቲ ላይ ያሉትን እንዳለ ኦብጀክቶችን በIoT ወይም ደግሞ በኔትወርክ ማገናኘት አለብን ማለት ነው። ስለዚህ ለምሳሌ ምን ሊኖር ይችላል? ክላስሩማችሁን ብትወስዱ ወንበሮች ሊኖሩ ይችላሉ፣ ዋይት ቦርዶች ይኖሩናል፣ ዊንዶው ዶር ይኖሩናል። እነዚህ በሙሉ ኦብጀክቶች ናቸው። ላቦራቶሪዎቻችሁ ላይ ብትሄዱ ኮምፒውተሮቻችሁ ይኖራሉ። ውጪ ላይ በምትወጡበት ጊዜ ብቻ በጣም ብዙ ኦብጀክቶች ይኖራሉ። ስለዚህ ኢቭን ሚሊየን ኦፍ IoT ዲቫይስ ያስፈልገናል ማለት ነው። ስለዚህ እነዚህ ዲቫይሶች አንድ ላይ ኮኔክት ማድረግ በጣም ቻሌንጂንግ ነው የሚሆነው ለነዚህ ድርጅቶች። እንደዚሁም ኮሌክቲንግ ኤንድ ማኔጂንግ ዘ ዳታ ፍሮም ኦል ዶስ ዲቫይስስ ዊል ቢ ቻሌንጂንግ ይለናል። እነዚህ IoT ዲቫይሶች የራሳቸው ሴንሰር አላቸው። ስለዚህ በሴንሰር አማካኝነት ዳታ ኮሌክት ያደርጋሉ። ስለዚህ ኮሌክት የሚያደርጉትን ዳታ ማኔጅ ማድረግ፣ ዳታዎቻቸውን አናላይዝ አድርጎ ሪዛልት ማምጣት በጣም ቻሌንጂንግ ነው የሚሆነው ማለት። ስለዚህ ሊሚቴሽናችን ምንድነው ማለት ነው? ማሲቭ ነምበር ኦፍ IoT ዲቫይስስ በሚኖረን ጊዜ ኮሌክቲንግ ኤንድ ማኔጂንግ ኦፍ ዘ ዳታ ፍሮም ኦል ዶስ ዲቫይስ ዊል ቢ ቻሌንጂንግ ነው። ከነዚህ ዲቫይሶች የሚመጣውን ዳታ ኮሌክት ማድረግ እንደዚሁም ደግሞ ማኔጅ ማድረግ አናላይዝ አድርጎ ሪዛልቱን ማግኘት በጣም ቻሌንጂንግ ነው የሚሆነው ማለት ነው። ስለዚህ ሜጀር ዲስአድቫንቴጅስ ኦፍ IoT የሚባሉት እነዚህ ናቸው። ምንድነው አለን? የመጀመሪያው ኮኔክት ዲቫይሶች በጨመሩ ቁጥር ሃከሮች ኮንፊደንሻል የሆነ ኢንፎርሜሽናችንን ስቲል ሊያደርጉብን ይችላሉ ወይም ደግሞ ሃክ ሊያደርጉን ይችላሉ አለን። ሁለተኛው ደግሞ በIoT ዲቫይሶች መካከል ኢንተርናሽናል የሆነ የኮምፓቲቢሊቲ ስታንዳርድ ስለሌለ በቀላሉ ከተለያዩ ማኑፋክቸረር የምንገዛቸውን የIoT ዲቫይሶች ምን ማድረግ አንችልም ማለት ነው? ኮኔክት ማድረግ አንችልም። ኮምፓቲብል ሆነው አይሰሩልንም። ሶስተኛው ደግሞ በIoT ሲስተማችን ላይ ኤረር የሚኖር ከሆነ በግ የሚኖር ከሆነ ምን ይኖራል ማለት ነው? ኮኔክቲቭ ዲቫይስ ዊል ቢከም ኮራፕትድ ነው። ኮራፕት ሊያደርጉብን ይችላሉ። the last one is ደግሞ ምንድነው? ኢንተርፕራይዞች ወይም ኦርጋናይዜሽኖች IoTን በሚጠቀሙበት ጊዜ ኮሌክቲንግ ኤንድ ማኔጂንግ ኦፍ ዶስ ዳታ ፍሮም ኦል ዶስ ዲቫይስስ ዊል ቢ ቻሌንጂንግ ነው ማለት። ስለዚህ እነዚህ አድቫንቴጅ ኤንድ ዲስአድቫንቴጅ ኦፍ IoT ናቸው። ይሄን ቪዲዮ እንደወደዳችሁ ተስፋ አደርጋለሁ። በፓርት 4 እስከምንገናኝ ድረስ ቻው።